ሁላችንም እንደምናውቀው ChatGPT የተለያዩ ፕሮብሌሞችን ሶልቭ ለማድረግ እንደዚሁም ደግሞ የተለያዩ ኮንተንቶችን ጀነሬት ለማድረግ ይረዳናል። በተጨማሪም ደግሞ የተለያዩ ፕሮግራሚንግ ላንጉዌጆችን ለመጻፍ በጣም ወሳኝ የሆነ ቱል ነው። ነገር ግን ስንቶቻችሁ ናችሁ ChatGPTን በመጠቀም በቀላሉ ማንኛውንም የስልክ አፕሊኬሽን መስራት እንደምትችሉ የምታውቁት? በዛሬው ቪዲዮ ChatGPTን በመጠቀም እንዴት አድርጋችሁ የተለያዩ የስልክ አፕሊኬሽኖችን በቀላሉና በነፃ እንዴት መስራት እንደምትችሉ በዚህ ቪዲዮ አንድ ባንዴ ማሳያችሁ ይሆናል። ሁላችሁም እንደምታውቁት አንድን የስልክ አፕሊኬሽን ለመስራት የተለያዩ የፕሮግራሚንግ ላንጉዌጆችን እውቀትና ስኪል ያስፈልጋቸዋል። ነገር ግን ምንም አይነት የፕሮግራሚንግ እውቀት ሳያስፈልጋችሁ በቀላሉ ChatGPTን ብቻ በመጠቀም ኮዱን ጀነሬት በማድረግ ይህን የሚመስል አፕሊኬሽን በቀላሉ መስራት ትችላላችሁ። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ ድረስ መቆየትና ኤፒኬ ፋይሉን እንዴት አድርገን ኮንቨርት ማድረግ እንደምንችልና ኢንስታል ማድረግ እንደምንችል በዚህ ቪዲዮ መጨረሻ አሳያችኋለሁ። ወደ ቪዲዮ ነው። ChatGPTን በመጠቀም አፕሊኬሽን ለመስራት እነዚህ 3 ስቴፖች እንጠቀማለን። የመጀመሪያው ስቴፕ የሚሆነው ጀነሬት ኮድ ነው። ጀነሬት ኮድ ለማድረግ የምንጠቀመው ChatGPT ኦፊሻል የሆነ ዌብሳይታቸው ነው። ChatGPT የሌላችሁ ሰዎች የሰራሁት ቪዲዮ አለ፣ እሱን ቼክ ማድረግ ትችላላችሁ። ChatGPT ከገባችሁ በኋላ ከታች በኩል ሄዳችሁ ይሄንን ጽፋላችሁ። ይሄን እዚህ ጋር ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ጽሁፉን በቀላሉ ማግኘት ትችላላችሁ። I want to create a tic-tac-toe game to generate the mobile responsive code for HTML CSS and JAVASCRIPT እላለሁ። HTML CSS እና JAVASCRIPትን የያዘ ኮድ ጀነሬት እንዲያደርግልኝ ነው የምፈልገው ማለት ነው። ይህን በጠየቅነው መሰረት ራሱ ፕሮሰስ አድርጎ ጀነሬት ማድረግ ይጀምርልናል ማለት ነው። እንደምትመለከቱት ጀነሬት ማድረግ ጀምሮልናል። እያንዳንዱን HTML ለብቻ፣ CSS ለብቻና JavaScript ለብቻ ጀነሬት ያደርግልናል ማለት ነው። እንደምትመለከቱት ሁሉንም ጀነሬት ያደርግልን ይገኛል። ልክ ጀነሬት አድርጎ ሲጨርስ እንደምትመለከቱት ይህን ይመስላል። አሁን በሚገባ ኮዳችንን ጀነሬት አድርጎ ጨርሶልናል ማለት ነው። ኮዳችንን ጀነሬት አድርጎ ስለጨረሰልን ይህን ኮድ በትክክል ፋንክሽን መሆኑንና መስራቱን ቼክ ለማድረግ ምንድነው የምናደርገው? አዲስ ታብ እንከፍታለን። ከላይ እንሄድና ኒው ታብ የምትለዋን አንዴ ክሊክ አድርገው ወይም ደግሞ የመስቀል ምልክቷን አንዴ ክሊክ ታደርጉና አዲስ ታብ ትከፍታላችሁ። እዛ ላይ ከሄዳችሁ በኋላ ኮድ ፔን ብላችሁ ሰርች ታደርጋላችሁ። ኮድ ፔን ብላችሁ ሰርች ካደረጋችሁ በኋላ መጀመሪያ ላይ የሚመጣላችሁ ሊንክ አንዴ ክሊክ ታደርጉታላችሁ። እሱን ክሊክ ካደረጋችሁት በኋላ እንደምትመለከቱት ዌብሳይቱ ይህንን ይመስላል። ሳይን አፕ የምትለዋን አንዴ ክሊክ ታደርጉና በጉግል አካውንታችሁ ሳይን አፕ ታደርጋላችሁ ማለት ነው። ሳይን አፕ ዊዝ ጉግል የሚለውን ክሊክ ታደርጉ እንደምትመለከቱት ኢሜይላችሁን ያመጣላችኋል። ኢሜይላችሁን ክሊክ ታደርጋላችሁ። ከዛ በኋላ ኮንቲኒው የምትላለች ኮንቲኒው የምትለዋን አንዴ ክሊክ እናደርጋለን ማለት ነው። እሷን ክሊክ ካደረጋችሁ በኋላ በሚገባ ወደ ዌብሳይቱ ያስገባችኋል። የምትመለከቱት ይህን ይመስላል። ሌትስ ጎ የሚለውን ክሊክ ታደርጋላችሁ። እዚህ ጋር የምትመለከቱት HTML CSS እና JavaScriptን ለየብቻ እያመጣን እዚህ ጋር እናስገባለን ማለት ነው። እዚህ ጋር የምትመለከቱት ራሱ አውቶማቲካሊ እንደዚህ ያሳያችኋል መስራት እንደሚሰራ። እሱን እናጠፋዋለን። ከዛ በኋላ ወደ ChatGPTችን እንመለሳለን ማለት ነው። ወደ ChatGPTችን እንመለስና መጀመሪያ የምናመጣው HTML ነው። HTML ጋር ላይ ከፍ ታደርጉታላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት HTML ጋር ላይ ከፍ ብሎ ኮፒ ኮድ የምትላለች እሷን ክሊክ ታደርጉታላችሁ። ከዛ በኋላ እዚህ ጋር ትመጡና ራይት ክሊክ ያደርጋችሁ ፔስት ታደርጉታላችሁ ማለት ነው። ፔስት ካላችሁት በኋላ እንደምትመለከቱት HTML በሚገባ አስገብተናል። ወደ CSS እንሄዳለን። CSSን በተመሳሳይ ኮፒ አድርገን ወደ ኮድ ፔናችን ሄደን እሱንም CSS ቦታ ላይ ፔስት እናደርገዋለን ማለት ነው። እዚህ ጋር ተመጣላችሁ ላይ ክሊክ አድርጋችሁ ፔስት ታደርጉታላችሁ ማለት ነው። እንደምትመለከቱት ፔስት እንለዋለን። እንደዚሁም ደግሞ የቀረን የጃቫስክሪፕት አለ። ጃቫስክሪፕቱ ጋር እንሄድና እንደምትመለከቱት ኮፒ እንለዋለን በድጋሚ። አሁንም እዛ ኮድ ፔን እንሄድና በሚገባ ፔስት እናደርገዋለን ማለት ነው። እንደዚህ አድርጋችሁ ሁሉንም ፔስት ካደረጋችሁ በኋላ እንደምትመለከቱት ከታች አውትፑቱን ያሳያችኋል ማለት ነው። ወደ ላይ አድርገን ከፍ አድርጌ ያሳያችሁ። እንደምትመለከቱት የአፕሊኬሽናችን አውትፑት ይሄን ይመስላል። እንደምትመለከቱት መጫወት ትችላላችሁ። እዚህ ጋር እንደምትመለከቱት የኤክሶ ጌሙን እዚህ ላይ መጫወት ትችላላችሁ ማለት ነው። በሚገባ እንደሚሰራም እዚህ ላይ ቼክ ማድረግ ትችላላችሁ ኮዱን ማለት ነው። እንደምትመለከቱት አሁን አንድ ሰው አሸንፏል ማለት ነው። ከታች በኩል እንደምትመለከቱት ኤክስ ሃዝ ወን እያለ ማለት ነው አሸንፏል ይላል። ሪሴት ጌም ብላችሁ መጫወት ትችላላችሁ። ነገር ግን እዚህ ጋር በጣም የሚቀሩ ነገሮች አሉ። እንደምትመለከቱት ባክግራውንዱ ነጭ ነው። የተለያዩ የሚስተካከሉ ነገሮች አሉ። ፕሮግራሚንግ ወይም ደግሞ ኮዱን የተሻለ አድርጎ እንዲሰራለን ChatGPT እንሄድና ድጋሚ እንጠይቀዋለን ማለት ነው። በዚህ ከታች ሄድና ChatGPT ላይ ድጋሚ ይህንን ጽሁፍ ትጽፋላችሁ ማለት ነው። እንደምትመለከቱት ባክግራውንዱ እንዲቀየርልኝ እንደዚሁም ደግሞ ፖፕ አፕ አድርጎ ስክሪኑ ላይ አሸናፊውን እንዲያሳየኝ ብዬ ጠይቄዋለሁ። እንደምትመለከቱት ከዛ በኋላ ኢንተር ስለው በድጋሚ ይህንን ያካተተ ሌላ ኮድ ጀነሬት ማድረግ ይጀምርልኛል ማለት ነው። እንደምትመለከቱት HTMLን በሚገባ ጀነሬት ያደርግልኝ ይገኛል። እነዛውም ደግሞ CSSን በዛው ልክ ተከትሎ ፍሎውን ጠብቆ CSSን እንደዚሁም ደግሞ JavaScriptንም በቀላሉ እንደዚህ አድርጎ ጀነሬት ያደርግልኛል ማለት ነው። ጀነሬት ካደረገልኝ በኋላ እንደቀደሙ ይሄንን ኮድ ድጋሚ ቴስት ማድረግ ስላለብን HTML ጋር እንሄዳለን። HTML ጋር ሄደን ይሄንን አንድ ኮፒ እናደርጋለን። ከዛ በኋላ ኮድ ፔን ላይ ሄዱና ይሄንን የቀደሙን ያስገባነውን ሙሉ ለሙሉ እናጠፋውና ይሄኛውን አዲሱን እናስገባለን። ከዛ በኋላ CSSንም እናጠፋለን። ከዛ CSSንም ኮፒ አድርገን እናመጣለን። እዚህ ጋር ምን ፔስት እናደርጋለን። JavaScriptን በተመሳሳይ አጠፋችሁት በኋላ ሙሉውን JavaScript ኮፒ አድርጋችሁ አምጥታችሁ እዚህ ጋር ፔስት አድርጉታላችሁ ማለት ነው። ሁሉንም እንደዚህ አድርጋችሁ ካስገባችሁት በኋላ እንደምትመለከቱት አውትፑቱ ከቀደሙ የተለየ ሆኗል ማለት ነው። እንደምትመለከቱት
ከቀድሞ በተሻለ መልኩ አፕሊኬሽናችንን በተሻለ መልኩ ሰርቶልናል ማለት ነው። እንደምትመለከቱ አሁንም ፋንክሽናል መሆኑን መስራቱን ቼክ እናደርጋለን ማለት ነው። እየተጫወተን በሚገባ እንደምትመለከቱት እንደዚህ ይሰራል። ከታች በኩል እንደምትመለከቱት አሸናፊው እሱም እንደሆነ ይነግረኛል። ከዛ ኒው ጌም የሚለው ክሊክ ሲያደርጉ እንደምትመለከቱት እንደ አዲስ ለመጫወት ይፈቅድላችኋል ማለት ነው። ስለዚህ አፕሊኬሽኑ በትክክል ይሰራል ማለት ነው። ኮዶቹም እያንዳንዳቸው በትክክል ይሰራሉ ማለት ነው። ስለዚህ አሁን ወደ ቀጣዩ ስቴፕ ከማለፋችን በፊት እዚህ ጋር ኮዶቹን ሁሉንም ሴቭ ማድረግ አለብን። ኖት ፓራችሁን ትከፍታላችሁ። ኖት ፓራችሁ ከከፈታችሁ በኋላ HTML ኮዱን ከዚህ ላይ ሙሉ ለሙሉ ኮፒ ታደርጋላችሁ። ሙሉ ለሙሉ ኮፒ ካደረጋችሁት በኋላ ኖት ፓራችሁ ላይ ሄዳችሁ ፔስት ታደርጉታላችሁ ማለት ነው። ፔስት ካደረጋችሁት በኋላ ከላይ በኩል ፋይል የምትላለች ፋይል የምትለው ጋር ትሄዱና ሴቭ አዝ የምትላለች ሴቭ አዝ ብሎ ክሊክ አድርጋችሁ ኒው ፎልደር ትከፍታላችሁ ማለት ነው። ሁሉንም ኮዶች የሚይዝልን አንድ ፎልደር እንከፍታለን። ኒው ፎልደሩን ከከፈታችሁ በኋላ ስም ሰጡታላችሁ። እኔ ቲክ-ታክ እለዋለሁኝ። ቲክ-ታክ እለዋለሁኝ በጌሙ ስም መሰረት። ከዛ በኋላ ቲክ-ታክ ካልኩት በኋላ ኦፕን እለዋለሁኝ። ቲክ-ታክ ካልነው በኋላ ነው የምትመለከቱት እዚህ ጋር ኦፕን ካላችሁት በኋላ እዚህ ጋር የኤችቲኤምኤሉን ፋይል ኢንዴክስ እንሰጠዋለን ማለት ነው። ኢንዴክስ ዶት ኤችቲኤምኤል ብለን ፋይል እንሰጠዋለን። ከዛ በኋላ ሴቭ ትሉታላችሁ። ይህን ሴቭ ካደረጋችሁ በኋላ በሚገባ ሴቭ አድርገን ጨርሰናል። አሁን ምንድነው የሚቀረን? CSS እና ጃቫስክሪፕት ነው። CSSኑን በተመሳሳይ ኮፒ አድርገን እንወስደዋለን ማለት ነው። ሁሉንም ኮፒ ማድረጋችሁን እርግጠኛ ሁኑ። ከዛ በኋላ ፋይል ጋር ሄዳችሁ ኒው ታብ ትሉና አዲስ ታብ ከፍታችሁ እሱ ላይ ፔስት ታደርጋላችሁ። ከዛ በኋላ ሴቭ አስ ትሉና እዛው ፋይሎች እዛው ፎልደሩ ላይ ማለት ነው ፋይሉን ስታይል ዶት CSS ብላችሁ ሴቭ ታደርጉታላችሁ ማለት ነው። ስታይል ዶት CSS ብላችሁ ሴቭ እንለዋለን። የምትመለከቱ የሚገባ ሴቭ አድርገናል። በሚገባ ሴቭ ካደረግን በኋላ በቀጣዩ ደግሞ የጃቫስክሪፕት የሚቀረው የጃቫስክሪፕቱንም በተመሳሳይ ሁሉንም ኮፒ እናደርጋለን። ምንም መቅረት የለበትም፣ ምክንያቱም በትክክል ፋንክሽናል ሆኖ ይሰራል። ሁሉንም ኮፒ ማድረጋችሁን እርግጠኛ መሆን አለባችሁ። እዚህ ጋር ካስገባችሁት በኋላ አሁንም እንደቀደሙ ይሄንን በተመሳሳይ ሴቭ አስ ብለን ይሄንንም ስክሪፕት ዶት JS እንለዋለን ማለት ነው። ስክሪፕት ዶት JS ካለን በኋላ ሴቭ አድርገን ጨርሰናል ማለት ነው። ሁሉንም ሴቭ አድርገን ጨርሰናል። በሚገባ እንደምትመለከቱት እንደዚህ አድርገን ሴቭ አድርጋችሁ አስቀምጣላችሁ ኖት ፓራችሁ ላይ ማለት ነው። ወደ ፎልደራችሁ ስትመለሱ እንደምትመለከቱት ኢንዴክስ HTML CSSን እና ጃቫስክሪፕቱን ማግኘት ይችላላችሁ። ኢንዴክስ ላይ ሄዳችሁ ራይት ክሊክ አድርጋችሁ በጉግል ክሮም ስትከፍቱት እንደምትመለከቱት ዌብሳይታችሁ ላይ በትክክል መስራት ይጀምራል ማለት ነው። ሁለተኛው ስቴፕ የሚሆነው ሆስት ዌብሳይት ነው። መጀመሪያ ይሄ አፕሊኬሽናችንን ሆስት ማድረግ አለብን። ወደ ዌብሳይት እንቀይረዋለን። ዌብሳይት በኋላ ነው ወደ አፕሊኬሽን የምንቀይረው። ምን እንደምናደርገው ይሄንን tiny.host የሚባለው ዌብሳይት ላይ ትሄዱና እዚህ ጋር ሄዳችሁ ስም ሰጡታላችሁ። ሁሉንም ሊንኮች ዲስክሪፕሽን ያስቀምጥላችኋለሁ የዌብሳይቶችን። እዚህ ጋር ካስገባችሁ በኋላ ከታች በኩል አፕሎድ ፋይል የምትላለች አፕሎድ ፋይል የሚለው ላይ አፕሎድ ከማድረጋችሁ በፊት የቅድሙን ፎልደር ወይም ደግሞ ፋይላችንን ዚፕ ፋይል ማድረግ አለብን። ላይ ራይት ክሊክ ታደርጉና ከታች ሄዳችሁ ሾው ሞር የሚለውን ክሊክ ታደርጋላችሁ። ከዛ በኋላ ሴንድ ቱ ብላችሁ ኮምፕረስ እንደምትለዋን አንዴ ክሊክ እናደርጋታለን። ስሙን በዛው ባለበት ተዋዋለኝ ማለት ነው። ኢንተር እንለዋለን። እንደምትመለከቱት ኮምፕረስ አድርጎልናል ወይም ዚፕ አድርጎልናል ማለት ነው። ዚፕ ካደረገልን በኋላ ወደ ዌብሳይቱ እንመለስና ድራግ አድርገን የዚፕ ፋይላችንን ወይም ደግሞ ፎልደራችንን ድራግ አድርገን እናስገባለን ማለት ነው። እንደምትመለከቱት ካስገባን በኋላ ፕሊዝ ቬሪፋይ ዩር ኢሜይል ይለናል። ኢሜይላችንን ቬሪፋይ ማድረግ ስላለብን በጉግል አካውንታችን ቬሪፋይ እናደርጋለን። ጉግል የሚለው ክሊክ ስታደርጉት እንደምትመለከቱት ኢሜይላችሁን ያመጣላችኋል። ኢሜይላችሁ ክሊክ ታደርጋላችሁ። ከዛ በኋላ ኮንቲኒው የምትለውን ክሊክ ታደርጋችሁ በሚገባው ወደ ውስጥ ያስገባችኋል። ከዛ በኋላ እዚህ ጋር የተለያዩ ጥያቄዎች ይጠይቃችኋል። ይህን የሰማችሁት ይላል ከጉግል እንለዋለን። እንደዚሁም ደግሞ እዚህ ጋር ኤምፕሎይመንት ይላል ለተማሪዎች እንለዋለን። እዚህ ጋር ደግሞ የተለያዩ ጥያቄዎች አሉ። ይሄኛውን ዴቨሎፐር ወይም ደግሞ ኢንጂነር እንለዋለን ይህን ሮል። ከዛ በኋላ ከታች ያለውን ደግሞ ሰሌክት ይለናል። እዚህ ጋር ያለውን ቴስቲንግ እንለዋለን። ዝም ብለን ቴስቲንግ እንለዋለን ዩዝ ኬዙን። ከዛ በኋላ እዚህ ጋር ኮምፕሊት የምትላለች እሷ አንዴ ክሊክ እናደርጋታለን ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ እንደምትመለከቱት ዌብሳይታችን በሚገባ ላይቭ ሆኗል ማለት ነው። ቪው ሳይት የሚለው ክሊክ ስታደርጉት በሚገባ ዌብሳይታችን ሆስት ተደርጎ ተጨርሷል ማለት ነው። ይህን እንደዚህ አድርገን ከጨረስን በኋላ አሁን ቀጣይ ስቴፕ የሚሆነው ምንድነው? ዌብሳይቱን ወደ አፕሊኬሽን መቀየር ነው። ሶስተኛው ስቴፕ የሚሆነው ዌብ ቱ አፕ ነው። ዌብሳይቱን ወደ አፕሊኬሽን መቀየር ስላለብን ወደዚህ ዌብሳይት እንመጣለን። ከዛ በኋላ ጌት ስታርት የምትላለች እሷ አንዴ ክሊክ እናደርጋታለን። እሷን ክሊክ ካደረጋችሁ በኋላ ወደ ዚህ ፔጅ ይወስዳችኋል። እዚህ ጋር URL የምትላለች እቺን URL የምትለው የቅድሙ ፖስት ያደረግነው ዌብሳይት ላይ ከላይ ያለችዋን ሊንኳን ብቻ ኮፒ ታደርጉና ታመጣላችሁ። ከዛ በኋላ እዚህ ጋር URL የሚለው ቦታ ላይ ቀደም ኮፒ ያደረግነውን የዌብሳይቱ URL እዚህ ላይ ፔስት እናደርጋለን ማለት ነው። ፔስት ካደረጋችሁ በኋላ እዚህ ጋር ስም ስጡት ይላችኋል። እዚህ ጋር የአፕሊኬሽናችሁን ስም እዚህ ጋር የተያዘ ሊሆን ይችላል። ስለዚህ እናንተ ዩኒክ የሆነ ስም ሰጡታላችሁ ማለት ነው። እዚህ ጋር ቲክ-ታክ እለዋለሁኝ። ቲክ-ታክ ካልኩት በኋላ የምትመለከቱ አልተያዘም። ስለዚህ ኔክስት የምትለዋን አንዴ ክሊክ እናደርጋለን ማለት ነው። ኔክስት ካደረጋችሁ በኋላ እዚህ ጋር አይከን ይጠይቃችኋል። አፕሊኬሽናችሁ የሚሆነውን አይከን ስለሚጠይቃችሁ ሴት አይከን የምትለዋን
አንዴ ክሊክ ታደርጋላችሁ። ከዛ በኋላ አይከን ስላዘጋጀሁኝ አይከን ማስገባለሁ። እናንተ ፕላስ አይከን የሚባለው ዌብሳይት አለ፣ እዛ ላይ ሄዳችሁ ማግኘት ትችላላችሁ የተለያዩ አይከኖችን። እንደዚህ አድርጋችሁ ካስገባችሁ በኋላ ሜክአፕ የሚለውን አንዴ ክሊክ ታደርጉታላችሁ። ሜክአፕ የሚለውን ክሊክ ስታደርጉት ነው የምትመለከቱት ሬጂስተር አድርጉ ይለናል። ሬጂስተር የምትለዋን ክሊክ እናደርጋለን በተናል። ከዛ በኋላ እዚህ ጋር ሙሉ ኢንፎርሜሽናችሁን ታስገባላችሁ ማለት ነው። ሁሉም ኢንፎርሜሽናችሁን ታስገባላችሁ። ኢሜይላችሁን፣ ስማችሁን፣ ፓስወርዳችሁን ታስገቡና እዚህ ጋር አያምኑት ሮቦት ቼክ ታደርጉና ሬጂስተር የምትል በተን አለች። በተናን አንዴ ክሊክ ታደርጉታላችሁ። በተናን ክሊክ ታደርጉት አውቶማቲካሊ ፕሮሰስ ማድረግ ይጀምራል። አፕሊኬሽናችንን በሚገባ ከዌብሳይት ወደ አፕሊኬሽን ይቀይርልናል ማለት ነው። ወደ ኤፒኬ ፋይል ይቀይራል። እሱም ፕሮሰስ አድርጎ እስከሚጨርስ ጠብቁታላችሁ። ልክ ፕሮሰስ አድርጎ ሲጨርስ እነዚህ ያመጣላችኋል ማለት ነው። እንደምትመለከቱት አሁን ደን ብሎ ጨርሶልናል። እንደምታዩት ነው። ልክ እንደዚህ ያመጣላችኋል። እዚህ ጋር ወርሳች ታደርጉት አፕ ሊስት የምትላለች። እዚህ ጋር አፕ ሊስት የሚለው ቦታ ላይ አፕሊኬሽናችን በሚገባ ጨርሶልናል። ዳውንሎድ የምትለዋ ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ዳውንሎድ ፍሪ የምትላለች። ከዛ ዳውንሎድ ኦል ፋይል ዚፕ የምትላለች እሷን አንዴ ክሊክ እናደርጋታለን ማለት ነው። እሷን ክሊክ ስታደርጉት አውቶማቲካሊ ዳውንሎድ ማድረግ ይጀምርላችኋል። ስታርት ዳውንሎድ ትሉትና አውቶማቲካሊ ዳውንሎድ ማድረግ ይጀምርላችኋል ማለት ነው። ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ወደ ፋይላችሁ ትሄዱና ዚፕ ፋይልን ኤክስትራክት እናደርገዋለን ማለት ነው። ዳውንሎድ ራይት ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ሄዳችሁ ኤክስትራክት ትሉታላችሁ። ኤክስትራክት ኪል ስትሉት አውቶማቲካሊ ኤክስትራክት ያደርግላችኋል ዚፕ ፋይላችሁን። እንደምትመለከቱት ፋይላችንን ኤክስትራክት አድርጎልናል። ቲክ-ታክ ፎልደር ውስጥ ትገባላችሁ። ከዛ በኋላ እዚህ ጋር አንድሮይድ የሚል አለ። አንድሮይድ የምትለዋን ፎልደር አንዴ ትከፍቷታላችሁ። ከከፈታችሁት በኋላ እዚህ ጋር አፕ ሪሊዝ ዶት ኤፒኬ የምትላለች እሷን ፎልደር ብቻ እንወስዳታለን ማለት ነው። ያቺና ትክክለኛው አፕሊኬሽን ምንድን የምናደርገው በስልካችሁ የምትጠቀሙ ሰዎች እዛው ላይ እንዳላችሁ መክፈት ትችላላችሁ። እኔ ኮምፒውተር ላይ ስላለሁኝ ወደ ስልኬ መላክ ስላለብኝ ጉግል ድራይቭን እከፍታለሁኝ። ጉግል ድራይቭን ከከፈታችሁ በኋላ በቀላሉ ጉግል ድራይቫችን ላይ እናስገባታለን ማለት ነው። ፋይላችንን እንከፍታለን። ከዛ በኋላ ሚኒማይዝ እናደርገውና ይህንን የኤፒኬ ፋይሉን እዚህ ላይ አምጥተን አፕሎድ እናደርገዋለን። አፕሎድ አድርጎ እስከሚጨርስ ትጠብቁታላችሁ። በሚገባ አፕሎድ አድርጎ እስከሚጨርስ እንጠብቀዋለን። አሁን እንደምትመለከቱት በሚገባ አፕሎድ አድርጎ ጨርሶልናል። አፕሎድ አድርጎ ከጨረሰልን በኋላ ወደ ስልካችን ሄድና ስልካችን ላይ ጉግል ድራይቭን ከፍተን ቀጣዩን ፕሮሰስ እንጀምራለን ማለት ነው። ስልካችንን ከሄድን በኋላ በስልኬ እንደምትመለከቱት እዚህ ጋር የጉግል ድራይቭን አፕሊኬሽን ከፍታለሁኝ። ልክ ስከፍት ቀደም አፕሎድ ያደረኩት አፕሊኬሽናችሁ መታለች። እንደምትመለከቱት ኤፒኬዋን እሷ ላይ አንዴ ክሊክ ታደርጉታላችሁ። እሱ ላይ ክሊክ ያደረጋችሁት በኋላ እዚህ ጋር ፕሮሰስ ማድረግ ይጀምራል። አንድ 3 ሜጋባይት አካባቢ ነው፣ ትንሽ ናት። እሷን ፕሮሰስ አድርጎ ስለሚጨርስ ጠብቁታላችሁ። ልክ ፕሮሰስ አድርጎ ሲጨርስ አውቶማቲካሊ ኢንስታል ማድረጉን ይጀምርላችኋል ማለት ነው። እንደምትመለከቱት ስታርቲንግ አፕ እያለ ነው። እዚህ ጋር ኢንስታል የሚለውን ፐርሚሽን ይጠይቀኛል። የጉግል ድራይቭን ሴቲንግ ውስጥ ገባለሁኝ። ሴቲንግ ውስጥ ገብተን ፐርሚሽኑን አለው እንለዋለን ማለት ነው። ፐርሚሽን ከገባችሁ በኋላ እዚህ ጋር የምትመለከቱት አለው ፐርሚሽን ትሉታላችሁ። ከዛ በኋላ ወደ ኋላ ትመለሱና ኢንስታል እናደርገዋለን ማለት ነው። አፕሊኬሽኑ ላይ በድጋሚ ላይ ክሊክ እናደርጋለን ኤፒኬ ፋይል ላይ። ከዛ በኋላ እንደምትመለከቱት ፕሮሰስ አድርጎ ኢንስታል ማድረጉን ይጀምርልኛል ማለት ነው። እንደምትመለከቱት በቀላሉ እንደዚህ አድርጋችሁ ኢንስታል ታደርጉታላችሁ። ልክ ኢንስታል አድርጋችሁ ሲጨርሱት ኦፕን የምትልበትን ካለች ኦፕን ትሉታላችሁ ማለት ነው። በሚገባ አፕሊኬሽናችንን ከመጀመሪያው ጀምረን እስከ መጨረሻው ድረስ ጨርሰናል። እንደምትመለከቱት አፕሊኬሽናችን በመክፈት ላይ ይገኛል። አፕሊኬሽኑ ሲከፍት ይህንን ይመስላል ማለት ነው። በቀላሉ ቻትጂፒቲ በመጠቀም ይህን የሚመስል አፕሊኬሽን በቀላሉ መስራት ትችላላችሁ ማለት ነው። እንደምትመለከቱት በሚገባ ፋንክሽናል የሆነ በትክክል የሚሰራ ነው። እንደምትመለከቱት ሪዛልቱን ከታች ይሰጣችኋል። በትክክል ድጋሚ ኒው ጌም እያላችሁ መጫወት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ በቀላሉ የምትፈልጉትን አፕሊኬሽኖች ቻትጂፒቲን ብቻ በመጠቀም ምንም አይነት የፕሮግራሚንግ ላንጉጅ እውቀት ሳያስፈልጋችሁ መስራት ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ እንደዚሁም ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በጣም አድቫንስድ የሆኑ የተለያዩ ቴክኖሎጂዎችን በዚህ ቻናል ታገኛላችሁ። እንደምትወዱት አይሆፕ ተስፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።